ሰላም ጤና ይስጥልን ውድ የኢንጂነሪንግ በአማርኛ ዩቲዩብ ቻናል ተከታታዮች፣ ዛሬ ስለ ኤክሴል ሶፍትዌር ይዤላችሁ ቀርቤያለሁ። እንዴት የሲቪል ኢንጂነሪንግ ፎርሙላን በኤክሴል ሶፍትዌር ተጠቅመን መስራት እንደምንችል የሚያሳይ ቪዲዮ ይዤላችሁ ቀርቤያለሁ። ማናችሁም ጥያቄና አስተያየት ካላችሁ እዚህ በተጠቀሱት የማህበራዊ ድረገጾችና የመገናኛ መስመሮች መጠቀም ትችላላችሁ። ዛሬ ይዤላችሁ የቀረብኩት ቪዲዮ እንዴት የኮንክሪት ቮሊዩምን ካልኩሌት የምናደርግበት ሜቶድ ነው። በቀጣይ ክፍል የስቲል ካልኩሌሽን እና የብሪክ ካልኩሌሽን ይዤላችሁ ቀርባለሁ። መጀመሪያ የኮንክሪት ቮሊዩምን ካልኩሌት ለማድረግ ሁለት አይነት ሼፖች አሉን። አንደኛው ሬክታንጉላር የሆነ ሼፕ ነው። ሁለተኛው ደግሞ ራውንድ ወይም ደግሞ ሰርኩላር የሆነ ወይም ደግሞ ሲሊንደሪክ የሆነ ሼፕ ነው። ሲሊንደር ከሆነ እንደዚህ ሼፕ የሆነ ኮንክሪት ልንሰራ እንችላለን። ስኩዌር ከሆነ ደግሞ እንደዚህ አይነት ወይም ደግሞ የኪዩብ ሼፕ ያለው ሊሆን ይችላል። ስለዚህ ሁለቱን እንዴት እንደምንሰራ የምናይበት ቪዲዮ ይሆናል ማለት ነው የዛሬው። ቮሊዩሙን ከፈለግን በኋላ ለሳንድ ለሴመንት እና ለአግሪጌት የእያንዳንዱን ቮሊዩም እንፈልጋለን። ከዛ ሴመንቱን ወደ ኬጂ እንቀይራለን። ከዛ ወደ ኬጂ ተቀየረውን ደግሞ ሴመንት እንደያገሩ ስታንዳርድ ወደ ባግ እንቀይራለን። የኢትዮጵያ ስታንዳርድ ያው አንድ ሴመንት 50 ኬጂ ይሆናል፣ ወይም ደግሞ ዋን ፒስ ወይም ዋን ባግ ሴመንት 50 ኬጂ ስለሚሆን ያገኘነውን ኬጂ በ50 በማካፈል ስንት ባግ ሴመንቱን እንደሚያስፈልገው ካልኩሌት የምናደርግበት ይሆናል ማለት ነው። ስለዚህ በመጀመሪያ በሜትር ወይም ደግሞ በኢንች ሊሆን ይችላል የምናስገባው ዳታ። በሜትር ከሆነ አውሮፓውያን እና አፍሪካኖች እንዲሁም ኤዥያኖች የሚጠቀሙበት የኤስአይ ዩኒት ሲስተም ነው። አሜሪካኖቹ እና እንግሊዞች ደግሞ የሚጠቀሙት ያው ኢንችን ነው። ኢንች ስለሆነ የምናስገባው ዳታ በኢንች ከሆነ የምናገኘው ውጤት በያርድ በፊት የመሳሰሉት በቮሊዩም ሲሆን እነሱን እየቀየረን የምንጠቀምበት አጋጣሚ አለ። ስለዚህ ዛሬ የምናየው በሜትር ነው። እናንተ ደግሞ በኢንች ሰርታችሁ ከሜትር ወደ ኢንች የሚቀየርበትን ኮንቨርዥን ፋክተር ደግሞ ቴሌግራም ቻናል ላይ ስላስቀመጥኩኝ ከዛ እየወሰዳችሁ ኮንቨርዥን ፋክተሩን እየተጠቀማችሁ መስራት ትችላላችሁ። ዛሬ በሜትር የምናይበትን ፕሮግራም ይዤላችሁ ነው የቀረብኩት። በሜትር ስናይ አንድ ቮሊዩም ለመፈለግ ሌንግዝ፣ ዊድዝ እና ሄድ ስለሚያስፈልገን ለምሳሌ እዚች ጋ ያለችዋ ብሎክ ሄይቷ 2 ሜትር ሌንግዟ 2 ሜትር ዊድዟ ደግሞ 2 ሜትር የሆነ ሼፕ ከሆነ ኮንክሪት የምንሞላው እንደዚህ 2 ሜትር በ2 ሜትር በ2 ሜትር የሆነ ቮሊዩም ያለው ሼፕ ስንት ሲሚንቶ፣ ስንት አሸዋ፣ ስንት ጠጠር ያስፈልገናል የሚለውን ነው የምናየው። ስለዚህ በመጀመሪያ ቮሊዩሙን እንፈልጋለን። ቮሊዩሙ ለመፈለግ ሶስቱን ሴሎች ማባዛት ነው። ሌንግዝ ታይምስ ዊድዝ ታይምስ ሄት እናደርጋለን። እነሱን ካባዛን በኋላ ከፈለግን በኪዩቢክ ያርድ መቀየር የምንፈልግ ከሆነ እሱም ከኮንቨርዥን ፋክተር ላይ ሄዳችሁ ማየት ትችላላችሁ። ያገኘነውን በሜትሪክ የነበረውን በ0749820247 ስናባዛው በኪዩቢክ ያርድ ያለውን ቫሊዩ ይሰጠናል። በኪዩቢክ ፊት ደግሞ ከፈለግን የቮሊዩሙን በኪዩቢክ ሜትር ያገኘነውን ቮሊዩም በ0.028316 ስናካፍለው እናገኛለን ማለት ነው። ዛሬ ግን የምንጠቀማት እኛ የምናውቃትን ወይም ደግሞ በደንብ አዳፕት ያደረግነውን የኪዩቢክ ሜትርን ይሆናል። ስለዚህ የኪዩቢክ ሜትር ላይ እንዴት የሲሚንቶ የአሸዋና የጠጠር ቮሊዩም እናገኛለን ለየብቻቸው የሚለውን ስናይ የተለያዩ እንትኖች አሉ። ለምሳሌ ጥንካሬው እኛ የምንፈልግበት ይሄኛው አገልግሎቱ የውሃ ታንከር መሸከም ከሆነ የውሃ ሎድ ወይም ደግሞ ወተር ታንከር የሚቀመጥበት ጥንካሬ ከፍተኛ እንዲሁም ከተፈለገ ይህም የተለያዩ ስታንዳርዶች አሉ። ኢትዮጵያ አዳፕት ያደረገችው አብዛኛውን ጊዜ የኢሮ ኮድን ስለሆነ ከኢሮ ኮድ ላይ እንዴት ነው 10 ሜጋ ፓስካል ፐር 1 ሚሊሜትር ስኩዌር ያለችዋ ኤሪያ ላይ መሸከም የሚችል ጥንካሬ እንዲኖረው ከተፈለገ ሚክስ ሬሾ 1:3:6 ይሆናል። 1:3:6 ማለት አንድ ሲሚንቶ ለ3 አሸዋ እና ለ6 ጠጠር የሚሆነው ሬሾ ነው። M15 ማለት ደግሞ አንድ ሲሚንቶ ለ2 አሸዋ እና ለ4 ጠጠር ያው እኛ ጋር የተለመደው በባሪላ ነው። ባሪላው የራሱ ስታንዳርድ አለው። ቮሊዩሙ የአንድ ባሪላ ቮሊዩም ሲሰራ አንዷ ሲሚንቶ በዌታቸው ስለሆነ የሚሰራው የአንዱ ስታንዳርድ ባለው ባሪላ አንድ ሲሚንቶ ለ2 ባሪላ አሸዋና ለ4 ባሪላ ጠጠር እንደማለት ነው። M20 ማለት ደግሞ አንድ ሲሚንቶ ለ1.5 አንድ ከግማሽ ባሪላ አሸዋ ለ3 ጠጠር እንደማለት ነው። M25 ደግሞ ከሆነ አንድ ሲሚንቶ ለአንድ አሸዋ ለ2 ጠጠር እንደማለት ነው። ስለዚህ እኔ እነዚህ የመጀመሪያው መጣውንበት ውጤት ካሳዩዋችሁ ቀጣይ ያለውን እየቀያየራችሁ ማየት ወይም ደግሞ መስራት ትችላላችሁ።
እዚህ ጋር ካልኩሌት የምናደርገው የኢማስተርን ይሆናል። ማስተርን ካልኩሌት እናደርግ ሴመንት አለ ሳንድ አለ አግሪጌት አለ። ስለዚህ አሁን 1 3 6 ስለሆነ አጠቃላይ ሬሾ ስንት ነው? እዚህ ውስጥ የሚገባው ቮሊዩም 10 ነው። ስለዚህ 10 እናስቀምጣለን። ለኤምቴን ከሆነ ለኤም 15 ከሆነ ደግሞ 1 ሲደመር 2 ሲደመር 4 7 እናስቀምጣለን። ለኤም 20 ከሆነ 1 ሲደመር 1 5 ሲደመር 3 5.5 እነዚህ እናስቀምጣለን። ኤም 25 ከሆነ 1 ሲደመር 1 ሲደመር 2 4 እናስቀምጣለን ማለት ነው። እንደየ ጠንካራኛ የምንፈልገው እና እንበልና እኛ ለዚህኛው ኮንክሪት የምንሰራው ኤም 10 ኮንክሪት ከሆነ ኤም 10 ኮንክሪት ለመስራት እዚህ እናስቀምጣው 1 ሲደመር 3 ሲደመር 6 10 ይሆናል ማለት ነው። 10ን ካስቀመጥን በኋላ ጠቅላላ ቮሊዩሙ 2 በ2 ሲባዛ በ2 ስለሆነ 8 ነው። ስለዚህ የሲሚንቱ አሚደርሳ ድርሻ ጠቅላላ ቮሊዩም ሲካፈል ለ10 ሲባዛ ለ1 እናደግና 0.8 እዚህ ይመጣል። ይሄ ማለት ይሆና 8 ይሄኛው ሲካፈል ለ10 ሲባዛ ለ1 እንደማለት ነው። ከዛ ሁለተኛውም ለሳንዱ ደግሞ ጠቅላላ ያለው ሲካፈል ለ10 ሲባዛ ለ3 ይሄን ያያይዘዋል። ጠቅላላ ቮሊዩም ሲካፈል ለ10 ሲባዛ ለ3 ይሄ ይሆናል። የአግሪጌቱም ጠቅላላው 8 ሲካፈል ለ10 ሲባዛ ለ6 4.8 ሰጠናል ማለት ነው። ስለዚህ ይሄኛው ቫልዩዎች እዚህ ጋር እናስቀምጣለን። ይሄው ለሲመንት 0.8 በኪዩቢክ ሜትር ለሳንድ ቮሊዩም ነው ለብቻ 2.4 እንደገና ደግሞ ለኪዩቢክ ሜትር ለአግሪጌት 4.8 እሺ። ስለዚህ እነዚህ ሶስቱን ከተራን በኋላ ስንደምራቸው ስንት መስጠት አለበት? አሁን በሁለት ሜትር ኪዩብ ውስጥ ያለው የአሸዋ የሲሚንቶና የጠጠር መጠን ሲደመሩ 8 መስጠት አለበት 8 ሜትር ኪዩብ ስለሆነ ማለት ነው። ስለዚህ ስንደምራቸው 8 ይሰጣል ማለት ነው። ሌላው እዚህ ላይ የምናየው ምንድነው? ቀኛውን ከፈለገን ወደ ኪዩቢክ ያርድ እንዲቀየር ከፈለገን ይሄንና ይሄን ዳታ ተጠቅመን መስራት እንችላለን። ለምሳሌ በኪዩቢክ ያርድ ከሆነ ቶታል ቮሊዩሙ ሲካፈል ለ10 ሲባዛ ለ1 ከሆነ 1:6 ስለሆነ ሬሾ በኪዩቢክ ያርድ ያለውን ቺኛው አንዳታ ብቻ መጠቀም ነው። ሌላውም ተመሳሳይ ይሆናል ማለት ነው። ለኪዩቢክ ፊትም ተመሳሳይ ስለሚሆን ከዛ የሲሚንቶ በሜትር ኪዩብ ስለማናገኝ አሸዋ በይሄን ያህል ሜትር ኪዩብ ከተባለ በሲኖትራክ ምን የሚይዘው ሜትር ኪዩብ ይታወቃል። ለእንግስ ታይም ስዊድ ሲባዛ በዴቭዝ አርገን ሲኖትራኩን ወይም ደግሞ የትራኩን የመኪናችንን ምን ያህል ቮሊዩም እንደሚያስፈልግ ስለሚታወቅ በሱ በመኪና ይመጣል። ጠጠሩም እንደዛው። ግን ሲሚንቶ በመኪና ተጭኖ ስለማይመጣ ወይም ደግሞ በሜትር ኪዩብ በቮሊዩም ስለማይመጣ ወደ ኪሎ ግራም መቀየር አለበት። ወደ ኪሎ ግራም ደግሞ ለመቀየር ምን ያስፈልገናል? ዴንሲቲ ኦፍ ሲሚንት ያስፈልጋል። ዴንሲቲ ኦፍ ሲሚንት 1440 ስለሆነ ዴንሲቲ ኢኳል ቱ ማስ ኦቨር ቮሊዩም። ስለዚህ ማስ ኢኳል ቱ ዴንሲቲ ታይምስ ቮሊዩም ይሆናል ማለት ነው። ስለዚህ ዴንሲቲ ታይምስ ቮሊዩም አድርገን ለኬጂ እናገኛለን። ስለዚህ 1152 ኪሎ ግራም መጣ። ስለዚህ ወደ ፒስ እንቀይረው። 1152 ኪሎ ግራም ደግሞ ሲካፈል ለ50 ስናደርገው አንዷ ከረጢት 50 ኪሎ ስለምትይዝ በፒስ 23.04 ፒስ ይዛል ማለት ነው። ስለዚህ እንደዚህ ያያረግን ካልኩሌት ማድረግ እንችላለን። የዛሬውን ቪዲዮ በዚህ ጨርሻለሁ። አመሰግናለሁ።